ምሳ አልበላሁም እስካሁን ሰዓት ድረስ። እንደው አንድ ጉርሻ እንኳን ካጎረሱኝ እኮ ብዬ እኮ ነው ያጎርሱኝ። እንዴት ነው ታባባ? ሰላም ነው? እንደምን አሉ? ደህና ነው? እንብላ። ምሳ አልበላሁምና ምሳ አልበላሁም እስካሁን ሰዓት ድረስ። እንደው አንድ ጉርሻ እንኳን ካጎረሱኝ እኮ ብዬ እኮ ነው ያጎርሱኝ። ይጣፍጣል ደግሞ። በቃ ይበቃኛል። የኔ አባት ይብሉ እርሶ። አረ እውነት እውነት እርሶ ይብሉ። እውነት በቃኝ። እውነት እውነት ሶስት ነው። እውነት በቃኝ። ይብሉ እርሶ አባቴ። እርሶ ይብሉ። ጠገብኩኝ። እውነት ጠገብኩኝ። የኔ አባት እውነት ማርያምን ይስሙኛ ነኝ ምን እኔ ስሙኝ። የኔ አባት እርሶ ደግሞ ይብሉ። የኔ አባት ችግር የለም። እውነት እግዚአብሔርን ማርያምን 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 ብዬ የኔ አባት ማርያምን ችግር የለውም። ይበቃኛል። የኔ አባት ማን ነው ስሙት? ስሙት ማን ነው? ቄስ ገብሩ ነው የሚባለው። ቄስ ገብሩ። እሺ የኔ አባት የት ነው የሚኖሩት? እዚህ መድኃኒዓለም ወደታ። ልጆች የሎትም? እኔ አሉ። የት ናቸው ያሉት? የት ከእርሶ ጋር ስራ ይሰራሉ? ማስቲካ ሶፕ። እርሶ ቤት ተከራይተው ነው የሚኖሩት? ስንት ብር ይከፍላሉ? 3000 ብር። አይዞት የኔ አባ። ለበዓል እየተዘጋጁ ነው? በአመት በዓል እየደረሰ ነው። ይብሉ ይብሉ የኔ አባ። እኔ በቃኝ። ጠገብኩኝ። ምንም ችግር የለውም። በቃኝ። ማርያምን ማርያምን እውነት። እሺ ትንሽ ትንሽ ልውሰድልዎት። አይ እውነት እውነት እግዚአብሔርን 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 ብዬ የኔ አባት እውነት እቺ ትበቃኛለች። እኔ ባላደራው እባላለሁ። የኔ አባት እኔ ባላደራው እባላለሁ። አዎ እዚህ ሀገር ውስጥ ያሉና ውጭ ያሉ ሰዎች እንደ እርሶ ላሉ መልካምና ቀን አባቶች አደራ አድርስ እያሉ ይልኩኛል። የኔ አባት ዛሬ አንድ ሰው ለእርሶ አደራ እንዳደርስ ልኮኝ ነበረ። ዘሆይ ነው አባት፣ እቺ 10000 ብር ነች። መልካምና ቀን አባት በእግዚአብሔር። አረ በማርያም በማርያም አይገባም። እሺ ነው አባት፣ ችግር የለም። ከዚህ በላይ ይገባዎታል እኮ ለእርሶ። የእኔ አባት እርቦኛል፣ ስሎት አጉርሰውኛል። እኔ አይደለሁም የሰጠሁት። የእኔ አባት ይሄን የላከችሎት ብሌን ተመስገን ትባላለች እና ልደቷን በማስመልከት ነው ኬክ መገዛበት ልደቴ የማከብርበትን እንዲሁ ለሚያስፈልጋቸው ሰዎች አድርስልኝ ብላኝ ነው። እናቷን ይመርቁልኝ። እሺ እግዚአብሔር ይስጥልኝ። አሜን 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 ተባረኩ አሜን ተባረኩ ተባረኩ። እንጀራ ይስጣልኝ። አሜን እድሜ ይስጣልኝ። አሜን እግዚአብሔር ይስጣልኝ። አሜን አሜን። እኔ አባሽ ምናልባት ሌሎች ሰዎች እርሶ ማገዝ መርዳት የሚፈልጉት ነገር ካለ ስልክ ቁጥር አሉት? ስልክ ቁጥር ስልክ የለም። የባንክ አካውንትስ? ያለውት ምንም። እሺ እኔ አባ በጣም ነው የማመሰግነው። እግዚአብሔር ረጅም እድሜና ጤና ይስጥ። እጆት ልሳም። የኔ አባ ችግር የለም ችግር የለም። በቃ ደህና ሁኑልኝ። መልካም ጊዜ። ቻው።